በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዓመተ ሰው ለኅዳር በዛቲ ዕለት አዕረፈ አብ ቅዱስ ይስሐቅ ሊቀ ጳጳሳት ዘሀገረ እስክንድርያ ወልቆሙ ሊቃነ ጳጳሳት አበው አርባው አሐዱ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 9 በዚች ዕለት ለአባቶች ሊቃነ ጳጳሳት 41ኛ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት ይስሐቅ አረፈ። ይህም ቅዱስ ቡርልስ ከሚባል ሀገር ነው። ወላጆቹም እግዚአብሔርን የሚፈሩ እጅግም ባለጸጎች ናቸው። ከረጅም ዘመንም በኋላ ይህን ቅዱስ በወለዱት ጊዜ በታላቅ ደስታ ደስ ተሰኙበት። ከዚያም በኋላ ያጠምቀው ዘንድ ወደ ኤጲስቆጶስ ባቀረቡት ጊዜ ኤጲስቆጶስም ሊያጠምቀው በሕፃኑ ራስ ላይ የብርሃን መስቀልን አየ። በዚያንም ጊዜ የሕፃኑን እጅ ይዞ በራሱ ላይ አኖረ። እንዲህም ብሎ ትንቢት ተናገረለት፣ ይህ ሕፃን በእግዚአብሔር ቤተ ክርስቲያን ላይ ይሾማል። አባቱንም እንዲህ አለው፣ ይህንን ልጅ ጠብቀው፣ እርሱ ለእግዚአብሔር የተመረጠ መሳሪያ ይሆናልና። ጥቂትም ባደገ ጊዜ የቤተ ክርስቲያንን ትምህርትና ጽሕፈትን አስተማሩት። የቅዱሳንንም ዜና የሚያነብ ሆነ። ወላጆቹንም ትቶ ወደ አስቄጥስ ገዳም ሄደ። በአበምኔቱ በአባ ዘካርያስም ዘንድ መንኩሶ በግብር ተጠመደ። በአንዲትም ዕለት አንድ ጻድቅ ሰው በቤተ ክርስቲያን ውስጥ አየው። በእርሱም ላይ ይስሐቅ በእግዚአብሔር ቤተ ክርስቲያን ላይ ይሾም ዘንድ አለው ብሎ ትንቢት ተናገረ። በዚያን ወራት ሊቀ ጳጳሳት አባ ዮሐንስ ጸሐፊ የሚሆነውና የሚረዳው ብርቅ ሰው ፈለገ። ስለ አባ ይስሐቅም ነገሩት። እርሱም መልእክተኞቹን ልኮ ወደ እርሱ አስመጣው። ይጽፈትም ዘንድ ደብዳቤ ሰጠው። እርሱ ግን አባ ይስሐቅ እያወቀ ጽሕፈቱን አበላሸ። ሊቀ ጳጳሱ እንዲተወውና ወደ አስቄጥስ ገዳም እንዲመለስ ነበር የዚህን ዓለም ክብር ይጠላልና። ሊቀ ጳጳሳቱም እንዲተወውና እንዲያሰናብተው አውቆ ማበላሸቱን በአወቀ ጊዜ በጥሩ ጽፈሃል፣ ከዚህም እንድትሄድ እኔ አልተውህም አለው። አባ ይስሐቅም እንደማይለቀው አውቆ የዚያው ቀን ሁሉ ጥበቡን ያማረ ጽሕፈቱንም ገለጠለት። ሊቀ ጳጳሳቱም በእርሱ እጅግ ደስ አለው። ከጥቂት ወራትም በኋላ አባ ይስሐቅ ወደ አስቄጥስ ገዳም ተመለሰ። አባ ዮሐንስ የሚያርፍበት ቀን በደረሰ ጊዜ ስለ እርሱ ሊቀ ጵጵስና የሚሾም ማን እንደሆነ ያስረዳው ዘንድ ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመነው። ጌታ በራእይ ከአንተ በኋላ ለዚህ ሹመት የሚጠቅም ረዳት ይስሐቅ ነው አለው። ከዚህም በኋላ ሕዝቡም ጠራቸውና ከእርሱ በኋላ ሊቀ ጳጳሳት ሆኖ የሚሾም ረዳቱ ይስሐቅ እንደሆነ አስረዳቸው። ከዚህ በኋላ አባ ዮሐንስ ባረፈ ጊዜ ይህን ቅዱስ አባት ይስሐቅን ይዘው በእስክንድርያ ሀገር ላይ ሊቀ ጳጳሳት አድርገው ሾሙት። በዘመኑም ቤተ ክርስቲያን ብርሃን ሆነች። ብዙዎች አብያተ ክርስቲያንንም አደሳቸው። ይልቁንም የወንጌላዊ ማርቆስን ቤተ ክርስቲያን አሳምሮ አደሳት። የሊቀ ጵጵስናውንም ቤት አደሰ። ይህንንም አባት ብዙ ችግርና መከራ ደርሶበታል። በወንጌላዊ ማርቆስ ወንበርም 7 ዓመት ተኩል ኑሮ አረፈ። በዚህም ቅዱስ አባት በመጽሐፈ ገድሉ ከእሁድ ቀን በቀር ሊቀ ጳጳሳት እንዳይሾም የሚያዝ ጽሑፍ አለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱን ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይስሐቅ ዘተሰይመ ጻድቀ በዲበ ጳጳሳት ሊቀ በስነ ትምህርቱ ለቤተ ክርስቲያን አብርሃ ጥቀ ወለ ትምህርቱ መስቀለ ብርሃን ሰረቀ አመ እደ ጳጳስ በማይ ኪያሁ አጥመቀ ወበዛቲ ዕለት ካይበ ኮነ ጉባኤ ኤጲስቆጶሳት 3 ምዕት 10 ወ8 በሀገረ ኒቅያ በመዋይሊሁ ለቆስጠንጢኖስ ንጉሥ ጻድቅ። በዚችም ቀን ዳግመኛ የ318 ኤጲስቆጶሳት ስብሰባ በኒቅያ ከተማ በጻድቅ ንጉሥ በቆስጠንጢኖስ ዘመን ሆነ። ከእርሳቸውም ጋር 4 ሊቃነ ጳጳሳት አሉ። ልሂም አባ እለእስክንድሮስ፣ የእስክንድርያ አባ ዮናክንዲኖስ፣ የሮሜ አገር አባ ሶል ጴጥሮስ፣ የቁስጥንጥንያ የአንጾኪያም ሊቀ ጳጳሳት አባ
የዮስጣቴዎስ ናቸው። ስብሰባቸውም የሆነበት ምክንያት በእስክንድርያ ሀገር ቄስ ሆኖ ስለነበረው ስለ አርዮስ ነው። እርሱ ስቶ የክብር ባለቤት ወልድን በመለኮቱ ፍጡር ነው በማለቱ ነው። ከእሊህም ቅዱሳን ተጋዳዮች አባቶች ከውስጣቸው ሐዋርያት ሙታንን ያስነሱ፣ በሽተኞችን የሚፈውሱ፣ ድንቆች ታምራትን የሚያደርጉ አሉ። ብዙ ዘመናትም ስለ ቀናች ሃይማኖት የተሰቃዩ አሉ። ከእርሳቸውም የእጃቸውንና የእግራቸውን ጥፍሮች ያወለቋቸው አሉ። ዳግመኛም እጆቻቸውንና እግሮቻቸውን የቆረጧቸው አሉ። ጥርሶቻቸውን የሰበሯቸውና ጎናቸውን የሰነጠቋቸውም አሉ። ከውስጣቸውም ስሙ ቶማስ የሚባል የሀገረ መርዓስ ኤጲስቆጶስ አለ። ከሃዲያንም 22 ዓመት አስረው ርኅራኄ የሌለውን ስቃይ ያሰቃዩ። በየዓመቱ ወደ እርሱ በመግባት ከህዋሳቱ አንዱን ይቆርጣሉ። እንዲሁም በማድረግ እጆቹን፣ እግሮቹን፣ ከንፈሮቹን፣ አፍንጫውን፣ ጆሮዎቹንም ቆርጠው በጨረሱ ጨረሱ ጥርሶቹንም ሰበሩ። በእሳትም ተለብልቦ እንደ ጠቆረ ግንድ አደረጉት። የእርሱ ወገኖችም እንደ ሞተ አስበው እንደ ሌሎቹ ሰማዕታት በየዓመቱ መታሰቢያውን አደረጉ። እሊህ አባቶችም ወደ ኒቅያ ከተማ በደረሱ ጊዜ ንጉሥ ቆስጠንጢኖስ ታላቅና ሰፊ የሆነ መታሰቢያ አዳራሽ አዘጋጀላቸው። በውስጡም ለእያንዳንዳቸው ወንበሮችን አኖረ። የእርሱንም ወንበር ከእነርሱ ወንበሮች ዝቅተኛ አደረገ። መሳለምን በመርዓስ ኤጲስቆጶስ በቅዱስ ቶማስ ጀመረ። ሰገደለት። ሕዋሳቶቹ ከተቆረጡበት ላይ ተሳለመው። እንዲሁም አባቶችን ሁሉንም ተሳለማቸው። ከዚህም በኋላ በትረ መንግስቱን ሰይፉን ቀለበቱን ሰጣቸውና እንዲህ አላቸው፣ እነሆ አሁን በካህናት ሁሉና በመንግስት ላይ ሃይማኖቱ እንደናንተ የቀና ከሆነ ታኖሩት ዘንድ፣ ሃይማኖቱ የቀና ካልሆነ ግን ከምእመናን ለጌታቸው ታሳድዱት ዘንድ ስልጣንን ሰጣቸው። እነርሱም ህግና ስርዓትን ሰሩ። ክብር ይግባውና ጌታችን ኢየሱስ ክርስቶስም በመካከላቸው ይቀመጥ ነበረ። ልቦናቸው በመንፈስ ቅዱስ የበራላቸው ሰዎች አይተውታልና በሚቆጥሯቸው ጊዜ ግን 318 ቁጥር ሆኖ ያገኟቸዋል። ከዚህም በኋላ ለካህናትና ለህዝባውያን፣ ለነገስታት፣ ለመሳፍንት፣ ለሚገዙና ለሚሸጡ ነጋዴዎች፣ ለድሆችም ለምስኪኖችም፣ ለጎልማሶች፣ ለሙት ልጆች፣ ለወንድና ለሴት ስርዓትን ሰሩ። ከዚህም በኋላ ወልድ በመለኮቱ ከአብ ጋር ትክክል እንደሆነ እያስረዱ የቀናች ሃይማኖትን አስተማሩ። የተረገመ አርዮስና በረከሰች ትምህርቱ የሚያምነውን አውግዘው ለዩ። የሰሯት ያስተማሯትም የሃይማኖት ትምህርት ይህች ናት። እንዲህ ብለው ሁሉን በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ዓለም ሳይፈጠር ከእርሱ ጋር በነበረ የአብ ልጅ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተፈጠረ ያይደለ የተወለደ በመለኮቱ ከአብ ጋራ የሚተካከል ሁሉ በእርሱ የሆነ ያለ እርሱ ግን ምንም ምን የሆነ የሌለ በሰማይም ያለ በምድርም ያለ ስለ እኛ ስለ ሰው ስለ መዳናችን ከሰማይ ወረደ። በገብረ መንፈስ ቅዱስ ቅድስት ድንግል ማርያም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤናዊ ጲላጦስ ዘመን ስለ እኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረ። በሶስተኛው ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። ዳግመኛም ሕያዋንንና ሙታንን ይገዛ ዘንድ በጌትነት ይመጣል። ለመንግስቱ ፍጻሜ የለውም። ከዚህም በኋላ የመንፈስ ቅዱስ ጠላት ስለሚሆን ስለ መቅዶኒዎስ በቁስጥንጥንያ ከተማ 150 ኤጲስቆጶሳት በተሰበሰቡ ጊዜ ከዚህ የቀረውን ሰሩ። እንዲህም አሉ፣ ጌታ ማህየዊ በሚሆን በአብ ከአብ በሰረጸ በመንፈስ ቅዱስ እናምናለን። ሰግድለታል እናመሰግነውም ዘንድ ከአብ ከወልድ ጋር በነቢያት የተነገረ ከሁሉ በላይ በምትሆን በሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንም እንሰት የሚመጣውንም ሕይወት ተስፋ እናደርጋለን። እሊህም አባቶቻችን ይህችን የሃይማኖት ትምህርት ምዕመናን ሁሉ በቀንም በሌሊትም በጸሎታቸው ጊዜ እንዲያስቡባት በቅዳሴም ጊዜ እንዲጸልዩባት
አዘዙ። ወንዶችና ሴቶች ሽማግሌዎችና ልጆች አገልጋዮችን ሁሉ እንዲማሯት አዘዙ። ሰርተው ወስነው ለቤተ ክርስቲያን የሃይማኖት ፋና ካቆሙላት በኋላ ወደ የሀገራቸው በፍቅር አንድነት ተመለሱ። ለእግዚአብሔር ምስጋና ይሁን። እኛንም በእሊህ አባቶች ጸሎት ይማረን፣ በረከታቸውን ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለጳጳሳት ለስኖሙ አብራ በሀገረ ኒቅያ ወአድያሚያ አፍራሰ ሕይወት ሁሉ በብሂለ እንቋ ዘበፍሳ ዘኬዱ ውስተ ባሕር ወዘወረዱ አሚያ እንዘ ያምጉ ማያተ ብዙሃ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አማስሩ ለኅዳር በዛቲ ዕለት ኮነ ሰማዕት ደናግል ቅዱሳት መነኮሳያት ንጹሐት ወእሞን ሶፊያ። ወበዛቲ ዕለት ኮነ ማኅበረ ጉባኤ ዘሊቃነ ጳጳሳት ቅዱሳን ወኤጲስቆጶሳት በእንተ ሥርዓተ ጾም በመዋዕሊሁ ለድሜጥሮስ ሊቀ ጳጳሳት ዘሀገረ እስክንድርያ። ወበዛቲ ዕለት ተስካሮሙ ለጳውሎስ ወሰለስቱ ሰማዕታት ዘአቅረብኩ ማኅሌታ ዘክሬ አእላፈ ምን ለተጸምዱ ከዘልፈ ለላነብ ተወክብ ዘልድቲ የመጽሐፍ እንተረሰይ ከጊዜው ጸሪቀ መመለት ውቁፈ እምን ለአቡ ውላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰማክያን ሰማዕት ለጻድቃን ደናግል አዲው መነኮሳት ሄራን ባርኩ ባርኩ ጉባኤ ዘርት ይመቃል እስከ አረጋዊ ሊቅ ሆነው ስጻን ለተጻፉ በቅርጣት ወለዛ ጻፉን ዘይደረስ ለዛንቦ ወለዘተርጎም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ሰውረ ይማረን ኢየሱስ ክርስቶስ አነሳስቶ ላስጀመረን ስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ከቅዱሳን አባቶቻችን ከቅዱሳት እናቶቻችን ረድኤታቸው በረከታቸው በሁላችን ላይ ይደርብን ይቆየን።